በላይክ ጀምሩ እና የብዙዎቻችሁ ጥያቄ ምንድን ነው? ሰሞኑን አምሮብሻል፣ አርግዘሻል ወይ? ይሄ ነው ጥያቄያችሁ። እና ወደ መልሱ እመጣለሁ፣ ግን መጀመሪያ ላይ ያረገዘ ብቻ ነው እንደሚያምርበት? እስኪ ሎግ ጠይቃችሁ፣ ያረገዘ ሰው ብቻ ነው የሚያምርበት? አንድ ሰው የኑሮ አኗኗሩ ሊያሳምረው ሊያበሰቋቁለው ይችላል። እና እንግዲህ ወፈሬባችሁ ሊሆን ይችላል እንደዚህ ያላችሁት፣ የወፈርክ ይመስለኛል። እና ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? እንዲሁም ሰላም ጤና ይስጥልኝ። ውድ የተከበራችሁ የእኔ ቤተሰቦች አላችሁ ወይ? ዛሬ ደግሞ የብዙዎቻችሁን ጥያቄ ልመልስ ነው የመጣሁት። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ፣ ቪዲዮውን በላይክ ጀምሩ እና የብዙዎቻችሁ ጥያቄ ምንድን ነው? ሰሞኑን አምሮብሻል፣ አርግዘሻል ወይ? ይሄ ነው ጥያቄያችሁ። እና ወደ መልሱ እመጣለሁ፣ ግን መጀመሪያ ላይ ያረገዘ ብቻ ነው እንደሚያምርበት? እስኪ ሎግ ጠይቃችሁ፣ ያረገዘ ሰው ብቻ ነው የሚያምርበት? አንድ ሰው የኑሮ አኗኗሩ ሊያሳምረው ሊያበሰቋቁለው ይችላል። እና እንግዲህ ወፈሬባችሁ ሊሆን ይችላል እንደዚህ ያላችሁት፣ የወፈርክ ይመስለኛል። እና ደግሞ ምንድን ነው የሚባል ሰውነት ባዳ ነው ይባላል። እውነትም ባዳ ነው ሰውነቴ። እንግዲህ ወፍሮባችሁ ከሆነ ለአስር ቀን ያክል ልጀጋ ቤት ተቀምጬ ነበረ። በዛ ምክንያት ይመስለኛል ሰውነቴ የወፈረው። ግን እንደ እውነቱ አሁን ላይ መብሳት ነበረብኝ። ለምን እንግዲህ ሁለት ቀን ነው ሶስት ቀን አስቆጠረ ልጄ አገር ቤት ነው ያለው። በጣም ይናፍቀኛል። ሰውነቴ የቀነሰ አይመስለኝም። እንደዛው ነው ይመስለኝ፣ እንደዛ ነው ብዬ ነው። መቼም ሆድ ተጎጥሮ አላያችሁትም። እንግዲህ ይሄ ሆድ እንግዲህ ልጅ አለበት ለማለት ይከብዳል አይደል እንዴ? እና መቼም ፊት የወፍሩ ምናምን አይታችሁ ሊሆን ይችላል ብዬ ነው። አምሮብሻል፣ ወፍረሻል ምናምን ያሉት እና አላረገዝኩም። እርግዝና አይደለም። እና ከሰራተኝነት ወደ መዳምነት ተላልፌ ይመስለኛል። ያ የሰው ልጅ ስራ ከሌለው ቤት ከተቀመጠ ሰውነቱ መለስ ይላል፣ ቢያንስ እንቅልፍ ጠግቦ ይተኛል። ብዙ ሀሳብ ቢኖርበትም እኔ እንደዛ ይመስለኛል። ይሄ ነው እንግዲህ መልሴ። ብቻ አላረገዝኩኝም፣ እኔ አላረገዝኩኝም። ደግሞስ ማለት ነው እናንተ እንዴት ነው የምታስቡት? እንዴት ነው ላረግዝ የምችለው? ያኛውን አብዱልአዚዝ እንዴት ከአብዱልአዚዝ ምችል? እንግዲህ እንደ አስር ልጅ በወልድ ራሱ እንደሱ የምወደው ልጅ ይወለዳል ብዬ በፍጹም አላምንም። ለእኔ ልዩ ልጅ ነው፣ የመጀመሪያዬ ነው፣ ለእኔ ልዩ ነው። ብቻ እናት ሁሎችን ልጆቿን ትወዳለኝ። ይሁን እንጂ ግን እንደ አብዱልአዚዝ የሚሆን ልጅ እወልዳለሁ ብዬ አላስብም። እና እንደዛ ውድ የሆነውን ልጄ እያስለቀስኩኝ ማማዬ ልትሄጂ ነው ሲለኝ ቦሌ ውስጥ አስገብቼው ስመጣ አይስክሪም ልገዛልህ ነው ብዬ አላምነኝ አለ። ከዛ አስር ብር አወጣሁኝና ከይሄን ያዘው አንተ። እኔ ደግሞ አይስክሪም በጣም ይወዳል በነገራችን ላይ። ይሄ እሱ ነው ፍሪጅ አግኝቶ እየበላሁት ነው እንጂ ሌላም በልቻለሁ። ይሄ የልጄ ነው እና አይስክሪም ልግዛልህ ብዬ ነው ትቼው የወጣሁኝ እያለቀሰ። ያ ሰዓት ለኔ በጣም ከባድ ነበር። እንኳን አይደለም ሁለተኛ ልጅ አረግዤ ሁለተኛ ልጅ ወልጄ ምን ነው እኔ ልጆችን ማስለቀሰው? ምን ነው ይሄ አንዱ ፍሬ ልጅም ስላለቀሰ እኔ እንጃ። እኔ በምን ይቅር ይቅር በለኝ ልጅ እንደምለው ራሱ አላውቅም። በጣም ከባድ እኮ ነው። ልጅ የሚወለደው የእናት እና የአባቱ ፍቅር አግኝቶ ለማደግ ነው። እኛ እየወለድንለት በገንዘብ የምንለውጣቸው ከሆነ ከባድ ነው። እና የልጅን የአንድ ፍሬ ልጅንም ወልዶ መላክ እየጸጸተኝ ነው። እንኳን ሁለተኛ ልጅ ወልጅ ልልክ ለዚህ አላደርገው። አላህም በስደት እንዳይሰጠኝ አልፈልግም። ሁሉም ጊዜ አለው ይወለድበት። ይሄ መጀመሪያም ስለሆነ ድክመቱን አላውቅም። ምን ያህል መስዋዕት እንደሚያስከፍል አላውቅም። እናትነት ምን እንደው አላውቅም።
መጀመሪያ ነው። የሰው ልጅ ደግሞ ከመጀመሪያ ስህተቱ ይማራል አይደል እንዴ? እና ሁለተኛ ልጄን ማስለቀስ አልፈልግም። ስለዚህ አላረገዝኩም፣ ማርገዝም አልፈልግም ማለት ነው። ተመለሰላችሁ አይደል? እና ይህንን ይመስላል። እንደዚህ አምሮብኛል የምባል ሴት ሰው ጉኛ ውፍር ያለ መሰለኝ። ውፍር ያለው ሊሆን ይችላል። ያው እንግዲህ አሳብ አለ፣ ግን ቁጭ ብዬ ነው ቅርቤ ስጨርስ እነሳለሁ፣ እበላለሁ። ምን ስራ አለ? በቃ ምን ስራ የለኝ። በዛ ነው ወዳጆች። እሺ እንጂ ያላረገዝኩ ያረገዙት ደው አድርጉላቸው። ብዙ ያረገዙት ወገኖች አሉ። ማሻአላ በሰላም ውለዱ። ከባድ መውለድ የምትፈልጉ ድጋሚ፣ እኔ ግን አልፈልግም። እና ደግሞ አንድ ያሳቀኝ ነገር ልንገራችሁ። ቲክቶክ ከገባ ወር አልፎኛል እና እኔ ለምንድን ነው የቲክቶክ ጓደኞች የማይፈልጉኝ ብዬ በጣም ተጨንቄ ነበረ። ከዛ እንደዚሁ ቪዲዮ ስለቅ እንደዚሁ አሁን በመጣሁበት ርዕስ አርግዘሻል ወይ አምሮብሻል፣ አርግዘሻል ወይ አምሮብሻል ምናምን እኔ ለቀቁ ቪዲዮ ደግሞ ጠፍቼ እንዴት ሳፈልጉኝ የሚል ነው አይደለ? ከዛ አንዳንዱ ሰዎች ምን ቢሉ ጥሩ ነው፣ እኛ እኮ ጦርነት ላይ ነን፣ አንቺ ሰላም ሀገር ነው ለካ ያለሽው ምናምን። እኔ አልሐምዱሊላህ ረቢል አለሚን ከአሁን በፊት ያለውን የቲክቶክ ጦርነት በፍጹም አልሰማው የለውበትም። እና ትናንትና ነበር የገባሁት ቅውጥ ብላ ነገው ብዩ ብቻ ከባድ ነው። ምንም የሰጠሁት አስተያየት ምንም የሰጠሁት ነገር የለም። እንግዲህ ሳልሰደብ አልቀርም ደግሞ በዛ ለምን እኔ አልነበርኩም። እና አንቺ ሰላም ሀገር ነው ያለሽ፣ እኛ እኮ ጦርነት ላይ ምናምን ይላል። እኔ ደግሞ የምን ጦርነት ተከፍቶ ነው? በጣም ደነገጥኩኝ። በቃ የለውም ለምን ዜና ምናምን አላዳምጥ ማሁን ላይ እኔ ቢዚ ነበርኩኝ፣ ልጅ ለመላክ ምናምን እንደዚህ ብዙ በጣም ቢዚ ነበርኩኝ። ትቻለሁ ስለ ዜና ማዳመጥ የተውኩት ለራሴ ለጤንነቴ ስም ነው። ሁሌም ሽብር፣ ሁሌም ጦርነት፣ ሁሌም የሆነ ነገር ስትሰሙ ውስጣችሁ ይረበሻል፣ ሰላም ታነሳላችሁ። እና የመጣው ሲመጣ አሜን ብሎ መቀበል እንጂ እንደዚህ ለዛ ነው የተወኩት ዜና ምናምን ማዳመጥ። ዜና ማዳመጥ ስላቆምኩም ሊሆን ይችላል ያማረብኝ ማለት ነው። ማለት የወፈርኩኝ ምን አምሮብሻል የሚል እኮ አይጠፋም እዚህ ጋር፣ አላማረብሽ የሚልም አይጠፋም። አሁን ለእናንተ ለእይታችሁ አምሮብኝ እንደው እንጂ እኔ አሁን ገባችሁ። እና ምንድን ነው ምላችሁ እና እናንተ እንደዚህ የጦርነት ዓለም ውስጥ ከሆነ ቲክቶክ ለምን ከጦርነት ዓለም ውስጥ ራሳችሁን አታገሉ? እራሳችሁን አግልሉ። እውነት ግን ቲክቶክ መጠቀም ስላቆምኩ ሊሆን ይችላል ያማረብኝ። እንደዛ ሳይሆን አይቀርም ነገሩ ማለት ነው። እና አትጣሉ፣ እውነት አትጣሉ፣ አትበላሉ፣ ዝም ብላችሁ አትጣሉ። በሆነ ባሉ እኔ ወደ ጎን እየሰማሁት ነገር የለኝም። እንዴት ብዬ ነው የሆነ ነገር ሳልሰማ አስተያየት የምሰጠው? እንግዲህ አንዳንዶቻችሁ ሊሳደቡ ይችላሉ። ለምን ሞተሽ እንደዚህ ያላችሁም ወይስ አልተናገርሽም? አፈርቢ ሙቹ ተፈለጭ ልክ ሸዋዬን እንደሯት ማለት ነው። ሚል አይጠፋም እና ስለሌለሁበት ለምን ነገር እንደዚህ ድምፅ መሆን መናገር አችሉ ነገሩን አልሰማውም ማለት ነው። ጭራሽ ላይ እንዴት ሳትፈልጉ ብዬ አቤቱታ ሳቀርብባቸው ጦርነት ላይ ነን ራሽን አግሌ ያው እሺ መርሃባ ብዬ ተጦርነቱ ላለመቀላቀል እና ራሴን አገልግኩኝ ማለት ነው። ብቻ ሰላም ያደርጋችሁ፣ ሰላም ሁሉ ያወርድላችሁ። አትጣሉ፣ ተደባደቡ እንጂ አትጣሉ። እሺ እንደኔ ራሳችሁን እንደ ህፃን እያታለላችሁ ተቀመጡ። እኔ ሲከፋኝ ልጄ ሲናፍቀኝ በልጄ አስክሪም ነው ራሴን እያታለልኩ የያዝኩት። ነገርን በጥበብ ነው መያዝ፣ በሙድ እንጂ አትጋፈጡት። ጉልበት አይፈልግም እሱ ጠበብን እንጂ። እሺ እና እስኪ ላይክ ያላደረጋችሁ እስካሁን ላይክ አድርጉና እንደ እውነት የኔ ማርገዝ አስጨንቁ። ደግሞ እኮ ብዙ ሰው እኮ ነው ያለኝ፣ ወላሂ በጣም ብዙ ሰው። ምን ነው ሁሉም ይቶበር አረገዘ አረገዘ ሲባል ብቻ ብቻ አረገዘ ለሚሆን ብላችሁ ነው? አይ ዘንድሮ እንኳን አልፎኛል። የዘንድሮ ለባለ ተረኞች ሰጥቻለሁ። እሺ እና እኔ በየሁለት ዓመቱ የምፈለፍል እንግዲህ እኔ የእንቁላል ፋብሪካ የለኝ። እኔ ምን ወጣኝ አይደል እንዴ? ዛሬ ነው ተክቻለሁ፣ ሌላ ምን አለብኝ?
እንደው ግን እኔ የምላችሁ ግን ታይቷችሁ ይሆን? እንደው ወገን እድሌ ብቻ ታይቷችሁ እንዳይሆን እውነት እኔ አልፈልግም። በአሁን ሰዓት ላይ ወላሂ ያኛው ልጅም እያለቀሰ ስለ ዕዳ አንጀቴን እየበላኝ ነው። እንኳን ሁለተኛ እንደው ታይቷችሁ ብቻ እንዳይሆን እንደው እንዳፋችሁ ሳይሆን እንደልባችሁ ያድርግልኝ። አሜን በሉ። እኔ ከእንግዲህ ባልሆነ ነገር ላልቀልድ ቃል ገብቻለሁ። ከባለፈው ሶፊ ፕራንክ ካደረኳ ፕራንክ ጀምሮ ያ ፕራንክ እውነት ሆኖ ሳገኘው ከዛ ወዲህ ቃል ትቻለሁ። ወላሂ እንደው ቤዛ ጊዜ እንደው ጌታ ይሆኝ የልቤን እንጂ ያፌን አታርግብኝ እያልኩ ነበር። ስለዚህ እንደው ያፋችሁን አያርግብኝ የልባችሁን ያድርግልኝ። አሚን በሉ እና እኔ አላረገዝኩም። ያስጨነቃችሁ ሰዎች፣ የተጨነቃችሁ የተንጓለላችሁ ሰዎች እኔ አላረገዝኩም። ልጄን ልኬ ይዚ ጌትን ስለዘጉ ቁጭ ብያለሁ። ስራም ሳልገባ ስራ አጣሁኝ። ልጅ ሀገር ከገባ ሁለት ቀን ነው ሶስት ቀን ሆነ ሁለት ቀን ሆነው። እኔ ግን ይዙ ቁጭ ብያለሁ። ሁሉም ነገር በአንድ ላይ አይሆንም። በትዕግስት እየጠበኩኝ ነው። ያው ትዕግስት እየተሟጠጠ ነው። ምን ለማለት ፈልጌ ነው? ስራ ፈልግብኛ ሆን ቢሆን በእናታችሁ ፕሊስ። 2000 ብር ነው ግን የምፈልገው። 1000 ነው ስሰራ ይኖርኩት፣ 2000 ነው አሁን የምፈልገው። 2000 ብር ለመቀበል መሰለኝ ሞዶ ልጅነት ጥዬ ላኩኝ። ስለዚህ ፈልጉልኝ፣ ተባበሩ፣ የምታውቁኝ ማውቃችሁ እና እኔ አይስክሪም የሌላ ማማ እንዲህ ሰው ፊት እኔ እንደዚህ እየተገላፈጡ መብላት ስለማይመቸኝ ነው። ወዳችኋለሁ። እንደ አጋጣሚ እንደው እስኪ ቪዲዮ ልስላላችሁ ብዬ ነው ኮሜንቶችን ሳነባ። አሁን ላይ ያኛውን አይስክሪም እየበላሁ ሳነብ ነበር እና ስራ የለኝ ፍሪ ነኝ ምናምን ብዬ ለወላድ ለዘመዶቼ ለተጨነቁ ልንገራቸው ብዬ ነው የመጣሁት። ነገ ደግሞ በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላም ሰላም ሁሉ ያሰማን። ወዳችኋለሁ። ቪዲዮዬን ላይክ ሼር አድርጉልኝ። ላይክ ያላረጋችሁ ላይክ አድርጉ፣ ሼር ታደርጉ ሼር አድርጉልኝ። አስተያየታችሁን ኮሜንት ስራ አስቀምጡልኝ። አዲስም ከሆናችሁ ሰብስክራይብ አድርጉልኝ። በሌላ ቪዲዮ እስክንገናኝ ሰላም ሁሉ